እሁድን በኢቢኤስ ደመቅ ሸብረቅ እንዴ ነበር ምትላው? ገማል ጅመቅ ሞቅ ደመቅ ሸብረቅ ሸብረቅረቅ ያለ እናንተ ጋር እየደረሰ ነው። አዎ ለከታው ዝግጅታችን እናመራለን። አዎ ቲክቶክ አንድ ሚሞከር ነገር አለን ለብዙ ነገር ማጽጃ ምንጠቀመው ጥቅልል ሶፍት አሁን ስራ ላይ ሊውል ነው። ዋው ከሆነ ቦታው ተወጥቶ ነጻነቱን ሊያገኝ በጣም አሪፍ ነው። ስለዚህ እንሞክርበት የሆነ ነገር። አዎ አንድ ነገር ማሞክራችን አይቀርም ግድ ይላል። እውነት ነው። ሶፍትን እናክብረው የሆነች ነገር እናሳያቸዋለን ውድድር ነች። ሶፍትን ለምን እንደምናከብረው ስለሚከብረው አይ ማየውን ቦታ ነው ሁሉ የሚቀመጠው ይሄ ነው። ስለዚህ ለሶፍት ቦታን እንስጠው እናክብረው ሶፍትን በከበራለን። ስራ ይስራ። አዎ አንድ የቲክቶክ ቪዲዮ እናሳያቸዋለን እሱን ደግሞ እኛን ሞክረዋል አብረን ሞክረዋል። አዎ መልካም ጊዜ መልካም ቆይታ። እሁድን በኢቢኤስ እንደቀጠለ ነው ቲክቶክ ውድድር ላይ ነን ያለነው። ቅድም ተንሳይ እንግዲህ ሶፍትን ከሆነ ቦታ ወጥቶ ጥቅም ላይ እናውላለን ብሏል። ስለዚህ መልከት ነው ደና ቦታ እናስቀምጣለን። አይ መጀመሪያ ይቻል ማስቢት ቆይ እኛ ዳኞች ነን አይደል እዚህ ጋር ቆም ነው። እኛ ጀምሩ እናንሳ እንዳትፈው። እሺ አይ እኔ ያነጣጠርኩ ነው። ውድድሩ ምንድነው? እነዚህ ካፖች ውስጥ ቡና አለን ቡና ተሞልቷል። ስለዚህ ቀስ ብላችሁ ሶፍቱን እየጎተታችሁ ወደ እናንተ ማቅረብ ማለት ነው። ቡናው ከተደፋና ከተንጠባጠበ ሶፍቱ ይበጠሳል። ከዚህ መጨረሻ ላይ የደረሳችሁበት ርቀት ድረስ ታይቶ አሸናፊው ይለያል። የአሸናፊዎች አሸናፊ ደግሞ ከኛ አሸናፊ ጋር ይወዳደራል ማለት ነው። በዚህ አጋጣሚ ሁሉም ተመልካቾቻችን በየቤታቸው ኮሮናም ስለሆነ ጊዜ ማሳለፊያም ይሆናልና በደንብ ተዝናኑበት አላችሁ። ወደ ውድድሩ እንቁጠርላችሁ እንዴ? ስማ እኔ ስለሚያስፈልገኝ አይበጠስብኝ ሶፍቱ ወደ ቤት ሄዳለሁ። አስፋው ሶፍቱ ያስፈልገውም እንዴ? ይዘውት ይላል። አረ ያስፈልገኛል። እሺ አንተ ያስፈልገህ? አረ እኔ ገዛላለሁ። ይሄ ለፍ እንጂ ገዛላለሁ። ሶፍቱ አይደል ከፈልክ ዳይፐር ሁሉ ገዛለሁ። እሺ አንድ የትልቅ ሰው ማለት ዳይፐር ታካለ እንዴ? አዎ አትረብሹ። ታይ እየተጫወቱ ወደዛው እየተጠጋው ነው። ምንድነው ውድድር? ዳኛ እኮ አለ እዚህ ጋር ዳኛ ማክበር አለባችሁ። እሺ አንድ ሁለት ሶስት ጀምሩ። አስፋው ጀምራ። አዎ ሶፍቱን ወደ ቡና አይደለም ቡናውን ወደ ራስ ነው። የሆነ እኮ በስናይፐር የሆነ ነገር ለመተኮስ የተዘጋጁ ነው የሚመስል። እንዴት ታነቃነቅም እንዴ? ቆም አንተ ያንተ ጭራሽ የረዘመ ነው ነው የመጣው። አንተ ስትረችም ያረጋል ያንተ ያጠረ ነው። ይሁን አዎ ስፒቲ ደፋ እንዴ? እንዴት ነው የተመረሃ ነው እኮ? አይ አብሽር ቆይ አይደለም በቸኮለ እኮ አይደል? እሺ አይ በቸኮለ አይደል? የአስፋውን ካፕታ ያለ የራስን ኩባ ይሄን ይያይሉ። አዎ አረ ምን ቻየውስ ፈናች ደሞ እሱ ካፕ ነው እንዴ? ኬፕ ነው የሚያስፈልግህ አንተ? ኬፕ ነው ኩላ አልተቻለ ይደፋነ ወይኔ ትንሱ እንዴ አስፊቲ አራስፊቲ አ ጎት ጎት ትጅገረ እኔ ምን አራቃ ነው ምናምን የሚባል ይጨርቃለ ተጠቀልል ነበር እንዴ ድሮ? እኔ እንጃ መሰለኝ እኔ ራሴ ገርሞኛል። እሱ ድሮ ነው ቢጎዲን ለጸጉሩ ነው። አይ ይጠቀልልኩ አስፋው ያሸነፈው ምንም እኮ አይደል ትንሱ አምነናል። አስፋው ያሸነፈው ዳኛ መድፈሪ አይደለም እናንተም ቦኖሩ ይሄን ትኩስ ቡና ግጥም አርከ ተጣው ነበር። እኔ እኮ ጣላ ቢሆን ኖሮ እኔ ቀረኝ። አዎ የኛ እንግዲህ ይሄን ይመስላል። በተራችን ደግሞ እና ተንሱ ዳኛ እንሆናለን። አሁን ደግሞ የእናንተ ዳኛ የእናንተ ተራ ያሸነፈ እሺ ከኔ ጋር ነው ማለት ነው። አዎ ተንሱ እንደሚታወቀው እንግዲህ አልተሳካለት በቢጎዲን እሱ ሶፍቱን ይዞ ይሄዳል። ኤክስፒሪየንስ በቢጎዲን በልምድ አስፋ በልምድ ያሸንፋል። እሺ ጀምሩ። ምንድነው ወይ የምትለው አስፌቴ? ወይ የምትለው በጣም አሪፍ ዱም ዳራራራ። አዎ አው ታንተ ሳይሽ በጣም እየተቀለልሽ ሲሆን ሶፍት ላይ አይደለም ካርቶን ላይ ሁሉ ቢደፋ ካርቶን ሁሉ ትንቆርጣ። በነገራችን ላይ ማለት ነው ምንም ጠባላለብኝ ምንም ጠባላለብኝ ምን መሰለ ይሄ ለታጭቷል ተጨማርሽ ለመጀመሪያ ሙልቶ ነበር። አይ እኩል እኩል እንደዚህ ማማታት ይል። አዎ ካሸነፋችሁ ምርሽ ለማታችሁ ሶፍት ነውና ቡናውንም ይጠጣል ትንሱ።
እንደፈለጉሱ አሁን ስኳራር ግን እንጠጣለና መቅዲ ለኔ ነው ሽምፈግ አይ ከጎንሽ ነኝ ነው እንደ መቅዲ አስ ቢትገ አንዴ ቀናል አንዴ አልቀናም እቲው ለዚህ ነው ቸሱስ አስጀምራቸው አይ ማስፈራት አይቻለም እንዳትፈሪና እሺ መቅዲ አለች ከጎን እሺ አስፊ ጀምረና አ ጀምር ጀምር አስፊ ምን ነው ከሴ ጋር ሲሆን ደፋው ናፍቲ ጎበ ያኔ እንደደፋ አስፊ እንደ ከሷ ጋር አረበጀግና አይ ይቆጣታል ካፍቲ ካፍቲ ለምን ቆርጥ አለክ ምን ቆርጥም ተስፋል ቆርጥም እንዴት ዝጋና ተስፋል ቆርጥ ሞክር ያ ሞክር ሞክር ቀጥል ገና ነው ተጠቅረ ገና ነው አ ተቀላት እስከሚያልቅ ድረስ ናፍቂ አይዞር አይ እና ያ አነከሪኮ ሬዲ ለምን ቀድም እንዳረከው ያለ ያለ ሶፍቱን ተፈልጎ ሶፍቱ ቃል ለምን አይደለም አይቻልም አይቻልም ወይ ታየው መስኪ ቆስተ ትጅራ ታምሻል ለምን ታምሻል አስፋቸን ነው ፏል ቴንክ ዩ አስፊ አንዱ ላንተ ነው እንዴ ተመርከክ እዙ መጨረሻ ላይ አሸነፍኩበት ነው ሹካ መስሎወጣ አርት ሌላ አርት ሰራበታል ሌላ አርት ሚገርም ቡና ነው በስማ በጣም በጣም ማን ያፈለው ባለው ማይመስል በእውነት ግሩም ቡና ነው ሴት ነው ወንድ ነው እንደዚህ ነው ሌላ ታሪክስ ገብ በጣም ቆንጆ ቡና ነው በጣም ስኳር ትንሽ አንዴ ባዶ ነው አዎ በጣም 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 ምርጥ ቡና ነው እሺ እንግዲህ የዛሬው ቲክቶክ ጨዋታ አሸናፊ አስፋ ሆናል ምን ማረጋ ይቻል ማች መርብረን ሽልማት ደግሞ ሽልማልና አሽናፊ ካልሽኝም አንድ ሞክራለሁ መጀመር ካልህ ይሄው ምን ይስን ከዚህ በኩል ያለው ናይስ አስፊ እንደ አዞር አስፊ እንደዚህ ስትል ቡና በቃ ካምባላ ሊጫወትበት እንደ ባቡር እንደዚህ ዱስ ከደብች ይሄን ይመስላል አሽናፋለ ማለት እንኳን ደስ አለስ ከሶስት ሰው ጋር ነው ተወዳድረ አሸንፋል ሽልማት ሶፍት ነው እሷን የተቀለልካት ነው ሁለት ሶፍት ነበር አንዱ እንትን ሳይወስዱታ አ ያው እንዴ ለሱ ያግዜ ነበር ድሮም ለዚህ ሶፍት ነው እሺ በትንሳይ እቺን እንግዲህ ይሳክ ልደግመኝ ነው ልደግመኝ ነው አይደል ግን ለምንድን ነው ተሱ በጣም ይፈልከው ሶፍቱ አይው እሱ ጉዳይ አለው ለኔ ለማስተ አይ አንተ ነው ፈልከው አንተ በጣም ብዙ ነገር አለ ሁለቱ ለማሰረሱ ምን አቀው ብዙ ነገር አለ እንኳን ደስ አለህ ትንሳይ እቺም ቶሎ ቆጣቀማል አይ እሱ ነው ያለ ሻጣ አርጋትና እሺ ጣቀማል አይደል የኔ ማስተሻሻ ነው እሺ አው አብዙ ይከላይ ያለው የኔ ነው ስጣቀመው ስጣቀመው ላስተውሰኝ ጥሩቦ ታርገዋል ማስተውሰኝ እንደ ተመለከታችሁት እንግዲህ የዛሬ የቲክቶክ ውድድራችን በሶፍት ላይ ቡናው ሳይደፋ መጫወት ነበር በተለይ ቀደም ብለናል ከኮሮና ጋር እንደዚህ አይነት ነገሮችን የሚያዝናኑ ነገሮችን ሁላችሁም በየቤታችሁ በውድድር መልክ እንድትወዳደሩ እየጋበዝን የዛሬ የቲክቶክ አሸናፊ አቶ አስፋው መሸሻ አዎ እግዲ ኮሮና ብቻ ሳይሆን ብርድ ብርድ ደምዲ ብርድ ብርድ አይደል አዎ ሰሞኑን ብርድ አይደል ደስ ሁሉ ጨዋታ በጣም አሪፍ ነው አዎ የተቀለልሽ ይሞቅሻል ትኩረት ይስባል አዎ ትኩረት ይስባል አስፋው እንደውም በጣም ቡናው ላይ ከመፍጠት የተነሳ የሚያዞር ሁሉ ላይ የመሰለኝ አዎ ያዞረኝ ነበር ምን ማውቅሽ የብቻ እንደምንም ሳባረጌ ስራዬን ሰራው ስለዚህ ተዝናንታችሁበት አይደል በጣም አዎ በጣም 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 ተመልካቾችም ቤት ወኩል ናቸው ተመልካቾቻችን ዘናንቸው አስፊ ተመርካቾችም ደስናናችሁበት እንግዲህ ተስፋ እናረጋለን እንዲህ በየቤታችሁ እናንተም ያጫውታሉ ለምናስቡን ጨዋታዎች ወደ እናንተ እናደርሳለን በቃ በሚቀጥለው ሳምንት ደግሞ ሌላ በቲክቶክ ውድድር መጣን አዎ እንደዚህ እናዝናናለን መልካም ለተሰንበት ይሁንላችሁ መልካም ጊዜ